ጤና ስትልኝ ተመልካቾቼ በዛሬው ቪዲዮዬ ተብልቱ የማይጠገብ ምርጥ የፓናቶኒ ኬክ አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት አደርግ እንዲደርሳችሁ የደወሉን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። የፓናቶኒውን ኬክ ለመስራት የሚያስፈልገን 4 ኩባያ ዱቄት፣ ግማሽ ኩባያ ለብ ያለ ውሃ፣ ግማሽ ኩባያ ለብ ያለ ወተት፣ 2 የሾርባ ማንኪያ እርሾ፣ 1 ኩባያ የተቀላቀለ ዘቢብ፣ ብርቱካንና አፕሪኮት፣ 4 እንቁላል፣ 1 የብርቱካን ፍቅፋቂ፣ ግማሽ ኩባያ ጨው የሌለው ቅቤ፣ ግማሽ ኩባያ ስኳር፣ 1 የሻይ ማንኪያ ጨውና 1 የሻይ ማንኪያ ቫኒላ ናቸው። በመጀመሪያ እርሾን ነው ማዘጋጀው። በጉርጓዳ ሳህን ውስጥ ግማሽ ኩባያውን ለብ ያለ ውሃ አስገባለሁ። ከስኳሩ ትንሽ አደርጋለሁ ቶሎ ኩፍ እንዲያደርግልኝ። 2 የሾርባ ማንኪያ እርሾ አስገባለሁ። ከዱቄቱ 3 የሾርባ ማንኪያ አደርግና አቀላቅዬ አቦካቸዋለሁ። ቶሎ ኩፍ እንዲልልኝ በላስቲክ ሸፍኜ አሞቅ ያለ ቦታ ላይ አስቀምጣለሁ። እርሾ ቆንጆ ሆኖ ኩፍ ብሏል። ወደ ማብኳቱ ሄዳለሁ። በማቦካበት እቃ ውስጥ ግማሽ ኩባያውን ቅቤ አደርጋለሁ። ትንሽ አቅልጨዋለሁ ላላ እንዲልልኝ ሳቦካው። ግማሽ ኩባያውን ለብ ያለ ወተት አስገባለሁ። እንቁላሎቹን አስገባለሁ። የቀረውን ስኳር አደርጋለሁ። 1 የሻይ ማንኪያ ጨው፣ 1 ሻይ ማንኪያ ቫኒላ፣ 1/4 እርሾ አስገባና በደንብ አቀላቅላቸዋለሁ። ዱቄቱንና የተቀላቀለውን ዘቢብ፣ ብርቱካንና አፕሪኮት አስገባና አቦካቸዋለሁ።
ብርቱካኑን ረስቸው ነበር አሁን ፈቅፈቅ ያስገባዋለሁ እሽት አድርጌና ላላ አድርጌ አኩቻ ዘጋጅቻለሁ አኩፍ እስኪልልኝ ድረስ ሞቅ ያለ ቦታ ላይ አስቀምጣለሁ አቆንጆ ሆኖ ኩፍ ብሏል ወደ ማብስልበት ቃል ያደርጋለሁ የፓናቶኒው ማብሰያ ከአማዞን የገዛሁት ለገና የፓናቶኒ ኬክ መስራት ከፈለጋችሁ ሊንኩን አስቀምጣላችኋለሁ የፓናቶኒ ኬክ ማብሰያውን ከአንድ ጊዜ በላይ መጠቀም እንችላለን ሊጡን በማብሰልበት ቃ ውስጥ በዚህ መልኩ አስቀምጫለሁ ከስር የማብሰያ ትሪ አድርጌበታለሁ ኩፍ እስኪልልኝ ድረስ አሞቅ ያለ ቦታ ላይ አስቀምጣለሁ ሊጡ ቆንጆ ሆኖ ኩፍ ብሏል ከላይ በቢላ ትንሽ ሰንጠቅ ሰንጠቅ አድርጌዋለሁ አንድ ሻይ ማንኪያ የሚያህል ቅቤ ከላይ አድርጌበታለሁ ሊጡን ወደ ኦቨን ከማስገባት በፊት ለ10 ደቂቃ ኦቨኑን አሞቀዋለሁ ሊጡን አስገባና ኦቨኔን 350 ወይ 180 አድርጌ ለ40 ደቂቃ በስለዋለሁ የፓናቶኒ ኬክ በ40 ደቂቃ ውስጥ ይሄን ይመስላል ቆንጆ ሆኖ በስለዋል እኔ ስቆርሰው ትኩስ ይያለን የቆረስኩት እናንተ ግን አንድ ቀን አሳድራችሁ ወይም ከ6 ሰዓት በላይ በቤት ውስጥ አየር አቆይታችሁ ቆርጣችሁ መመገብ ትችላላችሁ የፓናቶኒውን ኬክ በዚህ መልኩ ሰርታችሁ ከመከራችሁት እመኑኝ በጣም ነው የምትወዱት እገስቱ ከመመገብ አቤታችን በቀላሉ ሰርተን ብንመገበው ለራሳችንም ለልጆቻችንም ጤንነት በጣም ጥሩ ነው አስተያየት ያቀም ካላችሁ ቀበላለሁ አመሰግናለሁ እንደናሁን